بسم الله ووالد ومنفس قدوس أهدو أملاك سلام لكلكم ود هزانات عند من قوياك إكزيابير أملاك يتمسجن أيهون أما أملاك ولادي تأملاك كبري قوات كذيك أدم بنبرا مرا قبر سلاسة ولي جافت أدر تمامرا نبرا إدل مالكا زاري دقمو كزيك أتألون تاريك أقربالو بات إمونا تكتاتلو عسانا دي تشي ما أقربو أنا ولد تمسكال ويتو إزيامير أملاك يساو اللي سيفادرو يزلالة من هيوات ستو بكبر اسك زلالة بتدلالنا بدستا بغنة دي نور نبر نگر گن که الاتات باندو گن اندی هونه. اباب اگزیابهیر که فتارات چو یه مدر عراویت مکاکل بیت آم تن کولینیا نبر. قدستیوانن بگنت تک امت اصاله اباب بچوان انده نبرش تمل کتو و درسو امت اخ. ابابم قدستیوان هوی اگزیابهیر که گنت زاف کر لو هلو لمن دنو اتبلو بلو يكلكلاچو بمالت طيقات قدستيوانم اغزيابيهر بجنت كالو كميا فراو زاف اندنبلال كلكلنم انبلالن نغرغد بجنت مكاكل كالو عند زاف فري اندانبلالنا انداننا كوم يعززن سيحون كبلانو يموت موتن اندمن موتم نغرونال በመሐለት መለሰችለት እባብም ሞትን እንኳን አትሞቱ የዛፉን ፍሬ በበላችሁ ጊዜ አይኖቻችሁ እንደሚከፈቱና እንደ እግዚአብሔር መልካሙንና ክፉውን እንደምታውቁ እግዚአብሔር ስለሚያውቅ ነው የከለከላችሁ አላት ቅድስት ሔዋንም እባብ የነገራትን ምክር በመስማት يزافون فري لمبلات بمقومجت فريون تملكتتشو يمبلات قوتواج أمره كزيام كزافو لاي فريون كأتفتشو بلاتشو بمك أتألم لبالوا لك الدوسة الدامن يالبت بوتاوستا ستتشو ارسوم مابروات بلا كزيبوالا أدامنا هيوان فريون ببلو بزي عينات جو تكفته كفول ما يتجمبرو حتى بلو يتوالوتن يزافون فري بلتوال لنا تإزازون مال تبقو منا كاكزيابهير تسدوات جو ينبرون يبرها اللبس تهوس دبات جو راقو تاتشون هونو النرسون እርስ በርስ በሚተያዩበት ጊዜ እራቁታቸውን እንደሆኑ አወቁ አፈሩ የበለስን ቅጠል ሰፍተው ሀፍረተ ስጋቸውን ሸፈኑ የክብር መጠሪያ የነበረው ቅዱስ አዳምና ቅድስት ሔዋን የሚለው ስማቸው ቅዱስ ቅድስት የሚለው ተሽሮ አዳምና ሔዋን ተብለው ተጠሩ ዳግም በክርስቶስ ትንሣኤ ይህ ክብራቸው ተመለሰላቸው። ቀኑ በመሸ ጊዜ የእግዚአብሔር አምላክ ድምጽ በገነት ሲመላለስ ሰሙት። አዳምና ሚስቱ ሔዋን ከእግዚአብሔር አምላክ ፊት በገነት ዛፎች መካከል ተደበቁ። እግዚአብሔር አምላክም አዳም ሆይ ወዴት አለህ በማለት ጠራው። አዳምም ድምጽህን በገነስም ስትመላለስ ሰማሁ ራቁቴንም ስለሆንኩ ፈራሁ ተሸሸኩም በማለት መለሰለት እግዚአብሔርም ራቁትህን እንደሆንክ ማን ነገረ እንዳትበላ ካዘዝኩ ዛፍሬ በላህን በማለት ጠየቀው አዳምም ከኔ ጋር እንድትሆን የሰጠኸኝ ሴት ሔዋን ከዛፉ ፍሬ ሰጠችኝና በላሁ በማለት
هيوان انداساتجو ملسلت بقطاي دغمو زيابير املاكم ميزاناوي املاك نهونا لهيوان يهنن لمن ادركش بلو طيقات هيوانم اباب اساتينينا بلاو بمالت ملس ستج ميزاناوي واملاك زيابير ሁሉን ካደመጠ በኋላ ይሄንን ፍርድ ፈረደ እባብን ከመድር አራዊት ተለይተ አንተ የተረገምክሁን በደረትህና በሆድህ ትሄዳለህ በማለት ረገሙ ለሄዋን ደግሞ የመውለጃሽ ሰዓት ሲቃረብ ጭንቅሽን እጅግ አበዛዋለሁ በጭንቅም ትወልጃለሽ ከወለድሽም በኋላ ፈቃድሽ ወደ ባለሽ ይሆናል ባለሽ ይግዛሽ አላት አዳም ደግሞ የእኔን ቃል ተተህ የሚስተህን ቃል ሰምተህ እንዳትበላ ያዘዝኩህን በልተሃልና ምድር በሥራህ የተረገመች ትሁን እሾህና አሜኬላ ታብቅልብ በሕይወት ዘመንህም ደክመህ ከእርሷ የምድርን ቡቃያ ትበላለህ ወደ ወጣህበት መሬት እስክትመለስ ድረስ በፊትህ ወስንጀራን ትበላለህ አፈር ነህና ወደ አፈርም ትመለሳለህ ብሎ አለው እግዚአብሔር አምላክም ይህንን ፍርድ ከተናገረ በኋላ አዳም የተገኘባትን መሬት ያርስ ዘንድ ደስታ ከሚገኝባት ገነት ከሔዋን ጋር አስወጣቸው ስለዚህ ህፃናት አሁን ከሰማነው የቅዱስ አዳምና የቅድስት ሔዋን ታሪክ ውስጥ የምንረዳው ከእግዚአብሔር ቃል ውጪ የሌሎችን የማይጠቅም ምክር ሰምተን እግዚአብሔርን ማሳዘን እንደሌለብን የተሰጠንንም እግዚአብሔር ጸጋ ማጣት እንደማይገባን ሲሆን በመቀጠል ደግሞ እግዚአብሔር የታመነ አምላክ ነውና እናም ነው እንደሚገባን ማስተዋል አለብን በሌላ በኩል ደግሞ ጥፋት ስናጠፋ እግዚአብሔር አምላክ እኛን ስለሚወደን ከስህተታችን እንድንታረም ስለሚፈልግ ቅጣት እንደሚቀጣ ተመልክተናል አስተዋላችሁ ህፃናት አለመታዘዝ ምን ያህል ከክብር እንደሚያወርድ እኛም ይህንን ተረድተን በቅድሚያ ለእግዚአብሔር በመቀጠል ደግሞ ለአባት ለእናታችን ለወንድም ለእህቶቻችን በቅርባችን ለሚገኙ ሰዎች በሙሉ ታዛዥ ሰው አክባሪ ትሁት መሆን ይገባናል ለዛሬ ያሰናዳሁት ይሄንን ይመስል ነበር በቀጣይ ደግሞ ስለ አቤልና ወንድሙ ቃይል ታሪክ አሰናድተን እመጣለሁ እስከዛ ሰላም ቆዩ ህፃናት ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይምሃረን ወይሳለን በርትዕት ተዋህዶ ሃይማኖት ያጽናን ለይኩም